የኢትዮጵያ መከላከያ ሰራዊት ከመቀሌና ሌሎች አካባቢዎች መውጣቱን ተከትሎ የህወሓት ቃል አቀባይ አቶ ጌታቸው ረዳ ለሮይተርስ በሰጡት መግለጫ በጠላቶቻችን የተያዙ ግዛቶቻችን በእጃችን እስክናስገባ እንዋጋለን ያሉት በቀጣይ ጥቂት ቀናት ተዋጊዎቻቸው ወደ ደቡብ ምዕራብ ትግራይ እንዲሁም ወደ ሰሜንና ሰሜን ምዕራብ ትግራይ እንደሚንቀሳቀሱ ካስፈለገም ወሰንና ድንበር ተሻግረው እንደሚዋጉ ቃል አቀባዩ መናገራቸውን ሮይተርስ በዘገባው ጠቁሟል። ይህን ተከትሎ የአማራ ክልል ብልጽግና ፓርቲ ባወጣው መግለጫ ቀደም በጉልበት ተወስደው ከ30 ዓመታት በላይ በትግራይ አስተዳደር ስር የነበሩ ቦታዎች በመሰዋዕትነት ተመልሰው ወደ ነበር አካባቢዎች የተመለሱ የአማራ ግዛቶች ናቸው ብሏል። አቶ ቻላቸው ታረቀኝ በባህር ዳር ዩኒቨርሲቲ የፖለቲካል ሳይንስ መምህር ናቸው። የብልጽግና መግለጫ ትክክለኛ መሆኑን ጠቁመው ያልተስማሙበትን ነጥብ አንስተዋል። ወደ መቀሌ እየገባ ያለው ኃይል እየሰጠ ያለው በመግለጫ የትግራይ ኃይሎች ጠላት የሆኑትን ወደ ሆኑት አማራና ኤርትራ አካባቢ ይቀጥላሉ አይደል? በህግ ካልሆነ በስተቀር የሚለው አሁንም የብልጽግና ፓርቲ የየዋህነት ጉዞ ነው ብዬ ነው ማስበው። በህግ ካልሆነ በስተቀር የሚለው በጥንቃቄ መታየት አለበት ነው። እዛ ላይ ነው ቅሬታ ያለኝ። በህግም ብቻ ሳይሆን በታሪካዊ ዳራ ሁሉ የሚታይ ነገር ስለሆነ ማለት ነው። በታሪካዊ ዳራዎችን ስትፈልግ ደግሞ እጅግ በጣም ረጅም ዓመታት ከ1683 በላይ በአማራ መሬቶች እንደሆኑ ነው ያሉ ታሪካዊ መረጃዎች። ይሄንን የምትታረገው ነው በህግ ካልሆነ በስተቀር የምትለው። የብልጽግና መግለጫ ወቅታዊ መሆኑን የተናገሩት ደግሞ የደሴ ከተማ ነዋሪው አቶ መከተካሰው የህብረተሰቡ ስሜት ከመግለጫውም በላይ ነው ብለዋል። ብልጽግና መግለጫ ባያወጣም ህዝቡ በራሱ የጎበዝ አለቃ መርጦ ቢሆን ይህን ቦታዎች ሸጣቸዋል ብያ ላስብ። ጭራሽ መግለጫው ትክክል ነው። ከዛ ባለፈ ግን ህዝቡ ስሜቱ ከፍተኛ ነው። ራስ የሚችግር ማለት ነው። መግለጫው እንዲያውም ቀለል ብሎ ነው የተገለጠው እንጂ የአማራ ህዝብ እስካሁን ድረስ ለደረሰበት ግፍና በደል በእነዚህ ቦታዎች ላይ የተከፈለ መስዋዕትነት፣ የወደመ ንብረት ሁሉ ካሳ መጠየቅ መብት ያለው ነው የሚመስለኝ። የጠለምት አማራ ማንነት አስመላሽ ኮሚቴ ሰብሳቢ መምህር ጸጋዬ እሸቱ በበኩላቸው መግለጫው ወደ ተግባር መቀየር እንዳለበት አሳስበዋል። መግለጫዎቹ ደስ የሚል መግለጫ ነው ያለው፣ በተግባር ግን መቀየር አለበት። ሁሉም አንድ ሆኖ አንድነቱን አስጠብቆ ይህን አጋጣሚ ያገኘ ነው ጠብቀን ማንነታችን ማረፍታችን ወንድማችን ማስጠበቅ አለብን። በኋላ ሳምሰን ፈተን ለፌዴራል መንግስትም ለየትኛውም አካል መለመንም እንትን ማለት የሚከለለብን ደስ ሁሉም አንድነቱን አጠናክሮ ቦርደሩን መጠበቅ ማንነቱን ማረፍቱን ማስጠበቅ እንዳለበት ነው እኛም የምናሳስበው። ሰሞኑን የኢትዮጵያ መንግስት በተናጠል ያደረገው የተኩስ አቁም ስምምነት በህብረተሰቡ ዘንድ ብዥታ ፈጥሯል ያሉት የደሴ ከተማ ነዋሪው አቶ መከተ ምክንያቱ ለህብረተሰቡ ቀድሞ መነገር ነበረበት ሲሉ ተችተዋል። በህብረተሰቡ ላይ ግራ የተምታታ ነው። አንደኛ መንግስት በዚህ ጉዳይ ላይ ፈጥኖ መግለጫ መስጠት ነበረበት። አጠቃላይ የጦር ሲስተም ታክቲክ ላይገለጽ ይችላል። ነገር ግን ታሳቢዎቹ ምንድን ናቸው? እንዲህ አይነት ውሳኔ በጣም በተፋጠነ ሁኔታ ጦርነቱ እየተደመደመ ጦርነቱ እያለቀ ነው እንጥብጣቤ ነው የቀረው እየተባለ ቆይቶ ኢብን አሁንም ብዙ ነገር እየጓጓ ባለበት ህብረተሰቡ እንዲህ አይነት ውሳኔ ሲወሰን ተከታትሎ ታሳቢ የተደረገው ነገር መግለጫ መስጠት ነበረበት። ካለው ዓለም አቀፍ ጫናና በሌሎችም ምክንያቶች የተኩስ አቁም ስምምነቱ ትክክል መሆኑን የፖለቲካል ሳይንስ መምህሩ አቶ ቻላቸው ገልጸዋል። ሰብአዊነት አንጻር ስታየው የትግራይ ህዝብ እንግዲህ ባለፈው አመት ጦርነቱ የተከሰተበት በአጋጣሚ ጥቅምት ላይ በመሆኑ የሰብል ወቅት ላይ ነው የተከሰተው። ገና አጨዳ አልታጨደም። ከመኸሩ የሚመስለው እህል በሚሰበሰብበት ወቅት የተከሰተ ነገር ነው። ያ ደግሞ ምናልባት እንደተባለው አርሶ አደሩ ላይ ከፍተኛ ጉዳት አምጥቶ ሊሆን ይችላል እና በዚህ አመትም እንደዚሁ አርሶ አደሩ ሳያርስ ከከረመ ሳይዘራ ከከረመ በሚቀጥለው አመት ከፍተኛ የሆነ ረሃብ ሊከሰት ይችላል እና በዚህ መልኩ ሳይሆን መንግስት ይህንን ያህል ተሸንፎ ወጥቶ ነው ቢል ግምት እምብዛም የለኝም። ከትናንት ጀምሮ በመቀሌና ሌሎችም አካባቢዎች የስልክ ግንኙነት እንደተቋረጠ ሮይተርስ ዘግቧል። አምባሳደር ሬድዋን ሁሴን በመግለጫው ከዚህ ቀደም በትግራይ ይካሄድ የነበረው ጦርነት መልኩን ለውጦ ህዝብንና አብያተ ክርስቲያናትን መጠጊያ ያደረገ ውጊያ በመኖሩ እስካሁን 100 ቢሊዮን ብር የመከላከያ ወጪን ሳይጨምር መፍሰሱንና ከዚህ በላይ ማፍሰስ አስፈላጊ ባለመሆኑ ጁንታ ያሉት ኃይል ከአሁን በኋላ ለኢትዮጵያ ስጋት ስላይደለ ከመቀለ ወጥተናል ነበር ያሉት። አያይዘውም ከዚህ ጋር ተያይዞ ግጭቱ ወደ የመንደሩ የገባ በመሆኑ ምክንያት በሂደቱ የሚሞቱት ህጻናትም አዛውንቶችም ቄስና ሼኮችም ወደ መሆን ይሄዳል ማለት ነው። የሚዋጋው ኃይል ራሱን ለይቶ መለየው ለብሶ ሜዳ ላይ ወጥቶ ፊት ለፊት የሚገጥም ሳይሆን መብራት ለመቀጠልም ሲኬድ፣ ውሃ ለማድረስም ሲኬድ፣ እህል ለማቅረብ ማዳበሪያ ለማቅረብም ሲኬድ ከኋላ ሆኖ ተሽልክልኮ የሚወጋ ኃይል ነው የሚሆነው። ይህን መለየትም መምታትም አስቸጋሪ ይሆናል። በሂደቱ ግን የሚጎዳው ሲቪሊያን እየጨመረ የመጣበት ሁኔታ ተፈጥሯል። ቀጣይ ህይወትም እየጠፋ ይሄዳል ማለት ነው።
ሶስተኛው ብላችሁም እንደምታውቁት በተደጋጋሚ እንደተገለጸው ከ70 በመቶ በላይ የሚሆነው እርዳታ የኢትዮጵያ መንግስት ነው የሸፈነ ያለው። የመጀመሪያ ሁለት ዙሮች 100 በመቶ የኢትዮጵያ መንግስት ሀብት ነው እየፈሰሰ የነበረው። ከሌሎች ክልሎችም በጀቶች እየተቀነሰ ከሌሎች ልማቶች ፕሮጀክቶችም እየተቀነሰ የሚሄድ የነበረ ነው። በዚህ ሂደት ዓለም አቀፍ ደጋፊዎች በከፊል የተወሰነ ለማገዝ የሞከሩት አለ፣ በሂደትም ትንሽ ለመጨመር የሞከሩት አለ። እየጨመረ ቢውልም ግን የኢትዮጵያ መንግስት ከሚያፈሰው ሀብት የሚመጣጠን ያክል እርዳታ እየተገኘ አይደለም። ስለዚህ በአንድ በኩል ለጦርነት መሳሪያ እየገዛን ጥይት እየገዛን እያወደምን፣ በሌላ በኩል በዚያው ጋር ራሳችንን እየጨረስን ራሳችንን እያወደምን የሰው ኃይላችንን እያጣን እዛ ላይም ለልማት የሚውል የነበረ ቀልብና ጉልበት እና አቅም በጦርነት እየዋለ የሚቀጥልበት ሁኔታ እየተፈጠረ ነው የሄደው። ይሄ ደግሞ አጠቃላይ አገራዊ አቅማችንን የማዳከም ሁኔታ እየሰፋ እንዲሄድ በርን የከፈተው ማለት ነው። ዋናው ውጊያ በአጭር ጊዜ መጠናቀቁን የገለጹት ጀነራል ባጫ ደበሌ በበኩላቸው መንግስት መቀሌን ይሁን ትግራይን የመልቀቅ ውሳኔ ሲወስን ከኛ ከወታደራዊ ትርፍና ኪሳራ አኳያ ጠቀሜታው ከፍተኛ ነው። ከደግር ቀደም እኛ ወደ ትግራይ ስንገባ የጦርነቱ ዓላማ የህግ በላይነትን ማስከበር እንጂ መቀሌን ወይም ደግሞ ሌሎች ከተሞችን ነፃ ማውጣት አይደለም። በዛን ጊዜ መቀሌን እንይዛለን ያልንበት ምክንያትና የመቀሌ ዋጋ ለወታደራዊ ስራ እና አሁን የመቀሌ ዋጋ ለወታደራዊ ስራ የተለያዩ ናቸው። ያኔ እንዳልነው የስበት ማዕከል ነው፣ ሴንትር ኦፍ ግራቪቲ ነው፣ የግድ እሱን መያዝ ነበረብን። አሁን ደግሞ ለእኛ መቀሌ በርደን ነው የሆነው ወይም ደግሞ ሸክም ነው የሆነው። ሸክምነቱ ምንድን ነው? በአስር ሺዎች የሚቆጠሩ እስረኞች መቀሌ ውስጥ ተዘርግፈው ህብረተሰቡን አላስቀምጥ አላስቆም አላስተኛ ባሉበት እኛ ዘበኛ ሆነን ይሄን ጥበቃ ነበር እዚህ ያሰማራ ነው ወይም ለጥበቃ ያሰማራ ነው ኃይል ለስምሪት ካሰማራ ነው ኃይል ጋር ተመጣጣኝ ነው። ስለዚህ መቀሌን መጠበቅ ካልሆነ በስተቀር ትርፍ የለው። ጥበቃው ይሄው እነሱ የዘረገፉት ኃይል ነው እና የሚሆነው መቀሌን ነፃ ለማውጣት ስላልገባን መቀሌን ትተን ሌላ ተንቤን ብንሄድ ትርጉም ያለው ነገር አይደለም፣ ወይም ደግሞ ልዩነት ተፈጠረ የሚባል ነገር አይደለም። በእለቱ ከጋዜጠኞች ከቀረቡ ጥያቄዎች በርካታ ወታደሮች ተማርከው የሚያሳዩ ቪዲዮዎች በማህበራዊ መገናኛ ዘዴዎች እየተለቀቁ ነው። ስለዚህ ተሸንፋችሁ ነው ወይ የወጣችሁት የሚል ይገኝበታል። ጀነራል ባጫ ደበሌ ተከታዩን መልሰዋል። ሰራዊቱ ወዶ ሳይሆን ተሸንፎ ነው የወጣ ለሚለው ነገር አንዳንድ ሀሳቦች ለማንሳት ነው። ሰራዊቱ ተሸንፎ ነው የወጣ የሚባል ማን ነው ያሸነፈው? ለምን አሸነፈው? ቅድም ለእንደዚህ አይነት ጥያቄዎች ግልጽ ሊያደርጉ ይችላሉ ከሚል ነው የመደበኛ ውጊያውንና የሽምቅ ውጊያውን ለይቼ ያቀረብኩት። ሊያሸንፍ የሚችል ሰራዊት ተመጣጣኝ ትጥቅ፣ ተመጣጣኝ የሰው ኃይል፣ ተመጣጣኝ የሚሸጠው የፖለቲካል ኬስ ሲኖረው ነው። ነገር ግን ከጁንታው ጋር ተመጣጣኝ የሆነ ኃይል የለንም። ከእኛ ጋር ተመጣጣኝ ኃይል በነበረው ሰዓት በታንክ ተዋግቷል፣ በመድፍ በሚሳኤሎች ያው እንደምታውቁት ጎንደርንም ባህር ዳርንም አስመራንም አተራምሰዋል። በእንደዚህ አይነት ሁኔታ ብንወጣ ነው የስ እውነታችን ነው ተሸንፈው ወጣ ይባላል። ይህን ሁሉ አራክፈን ከትጥቁን አስወርደን ከመኪና ወርዶ ከቢሮው ተባሮ የማስተዳደር ቼኑ ተበጣጥሶ ቲፒኤልኤፍ የሚለው ነገር ከጠፋ እንዴት አድርጎ ነው ተሸንፈ የወጣ የሚባለው? ጀነራል ባጫ ደበሌ አያይዘው ጁንታ ያሉት ኃይል ትንኮሳ ካደረገ የማንን ትዕዛዝ ሳንጠብቅ ነገ መቀለ ተመልሰን እንቆጣጠረዋለንም ብለዋል። ተጠባባቂ ረዳት ሚኒስትር ሮበርት ጎዴክ ለኮሚቴው በሰጡት እማኝነታቸው በትግራይ ክልል ተፈጽሞ ያሏቸውን በርከት ያሉ የሰብአዊ ጥቃቶች ዘርዝረዋል። በትግራይ ሰቆቃው እንዲቀጥል አንፈቅድም ያሉት ረዳት ሚኒስትሩ ጥቃትና ግጭቱን ለማስቆም የባይደን አስተዳደር ያሉትን ሁሉም አማራጮች ሊጠቀም እንደሚችል አስጠንቅቀዋል። የኢትዮጵያ መንግስት በተናጠል ያለምንም ቅድመ ሁኔታ የወሰደው የተኩስ አቁም እርምጃ የሚያበረታታ ቢሆንም ሁሉም ኃይሎች ስምምነት ላይ መድረስ እንደሚገባቸው ነው ተጠባባቂ ረዳት ሚኒስትሩ ያስገነዘቡት። አሁን ሁሉም ኃይሎች ለተኩስ አቁም ስምምነት ቢገዙ ጠቃሚ ይሆናል። የሰብአዊ እርዳታ መዳረሻዎችን መፍቀድ፣ ሰላማዊ ሰዎችን መጠበቅ፣ የተፈጸሙ ጥቃቶች በገለልተኛ አካል እንዲጣሩ ማድረግና የጥቃት ሰለባ የሆኑት ፍትህ እንዲያገኙ ማድረግ ያስፈልጋል። የዩናይትድ ስቴትስ ዓለም አቀፍ የልማት ድርጅት ረዳት አስተዳዳሪ ሳራ ቻርልስ የትግራይ ግጭት አስከትለው ስላሉት ሰው ሰራሽ ረሃብ እንዲሁም በረድኤት ስራው ላይ የጋረጠውን ተግዳሮት አስመልክቶ ለኮሚቴው የምስክርነት ቃላቸውን ሰጥተዋል። እንደ እርሳቸው ገለጻ ግጭቱ ከተቀሰቀሰ አንስቶ
በትንሹ 12 የርዳታ ሰራተኞች ተገድለዋል። በትግራይ ከሚኖሩ 6 ሚሊዮን ሰዎች ከ3.5 እስከ 4.5 ሚሊዮን የሚሆኑት አስቸኳይ የምግብ እርዳታ ያስፈልጋቸዋል ያሉት ረዳት አስተዳዳሪዋ ከ1 ሚሊዮን በላይ የሚሆኑት ከርዳታ አቅርቦት ውጪ እንደሆኑ ጠቁመዋል። ወደ እነዚሁ የተቸገሩ ሰዎች ለመድረስ የሚያስችሉ መተላለፊያዎችን ሁሉም ወገኖች እንዲከፍቱ ጥሪ አቅርበዋል። የኢትዮጵያ መንግስት በትናጽል ያወጀውን የተኩስ አቁም ስምምነት ተቀብለናል። ይህ እርዳታ የሚፈልጉ ወገኖች ለመድረስ የሚረዳ የመጀመሪያ ደረጃ እርምጃ ነው። ይሁንና በትግራይ የተዘጉ የመገናኛ መስመሮች በአስቸኳይ ሊከፈቱ ይገባል። የምክር ቤቱ የውጭ ጉዳዮች ኮሚቴ ሊቀመንበር ግሬግ ሚክስ ባደረጉት የመክፈቻ ንግግር በኢትዮጵያ በተለይም በትግራይ ክልል ያለው ሁኔታ ተለዋዋጭ እንደሆነ ጠቅሰዋል። በአሁኑ ወቅትም ወደ አዲስ ምዕራፍ መሸጋገሩን የትግራይ ኃይሎች የክልሉ መዲና መልሰው መቆጣጠራቸውና የኢትዮጵያ መንግስት የሰብአዊ ሁኔታ ተኩስ አቁም ጥሪ ማቅረቡ ጥንቃቄ ያለው ተስፋ ሳድሮብኛል። ያለኝ እምነትም ለሰላማዊ መፍትሄ በር ይከፍታል የሚል ነው። የኢትዮጵያ መንግስት የትግራይ ክልል ጊዜያዊ አስተዳደር ባቀረበው የመፍትሄ ሐሳብ መሰረት የተናጠል የተኩስ አቁም ስምምነት ማወጁ የትግራይ ኃይሎች ግን ተኩስ አቁሙን አንቀበልም ማለታቸው መግለጹ ይታወቃል። የሁለቱ ክልላዊ መንግስታት በደረሱት የጋራ ስምምነት መሰረት ከቤኒሻንጉል ጉሙዝ ክልል ተፈናቅለው በአማራ ክልል ራንች የተፈናቃዮች መጠለያ የነበሩ ከ50,000 በላይ ተፈናቃዮች ባለፈው ሳምንት ተጠቃለው ወደ ቤኒሻንጉል ጉሙዝ ክልል 4 መጠለያዎች መዛወራቸውን የአማራና የቤኒሻንጉል ጉሙዝ የጋራ ግብረ ኃይል አባል አቶ በትግሉ ተስፋውን ገልጸዋል። 50,553 የሚሆነው ተፈናቃይ በአራት ማዕከል ወደ ቀድሞ ቀዬው ተመልሷል። ዳንጉር ቡለን እና ማንድራ ወረዳ የሚባሉ ቦታዎች ነው ማለት። ምንም አይነት የሰብአዊ ድጋፍም የቁሳዊ ድጋፍም የሚሰጥበት ቦታ የለም። እዚህም ሰዎቹ ሲገለገሉበት የነበሩ ድንኳኖች ተነቅለው ሰዎቹ ወደ ገቡበት ማዕከል ተጨማሪ አገልግሎት እንዲሆኑ የማንቀሳቀስ ስራ ሰርቷል። በአሁኑ ሰዓት የጊዜያዊ እርዳታ አቅርቦትና ጎን ለጎንም ባህላዊ እርቅ እየተካሄደ እንደሆነም አቶ በትግሉ አመልክተዋል። አሁን አንደኛ የሰብአዊ እርዳታ ተጠናክሮ እንዲቀጥል ከዛ የተንቀሳቀሰው ሰው የሰብአዊ እርዳታ እያቀረብና ያለ ነው። ሁለተኛው በዘላቂነት የሰላም ጅማሬው እንዲሆን የሰላም መሰረት እንዲሰፋ ከታጣቂ ኃይሎች ጋር ወይም ሆነ ደግሞ ከጉሙዝ ማህበረሰብ፣ ከሽናሻው፣ ከአማራው፣ ከአገው አጠቃላይ ህብረተሰቡ የሰላምና የእርቅ ስነስርዓት እየተካሄደ ነው ያለው። በዚህም መሰረት ባለፈው እሁድ ዕለት ከደለተ ማርያም አንድራ ወረዳ ላይ የእርቅ ስነስርዓት አካሄድናል። ተፈናቃዮች ያለ ፍላጎታቸው ወደ ነበሩበት ክልል ተመልሰዋል የሚለውን ክስ አቶ በትግሉ አይቀበሉትም። አብዛኛው ህዝብ ወደ ቀዬው ወደ ቦታው መመለስ የሚፈልግ ህዝብ ነው። ምክንያቱም ራንች ማዕከል ላይ ይኖርበት የነበረው የኑሮ ሁኔታ ምናልባት ከሰላም አንጻር ከሰላም ሚሻ እንጂ አኗኗር ሁኔታው አጠቃላይ ስቃይ የነበረበት በመሆኑ አምኖበት ወዶና ፍቅዶ ነው። መቼም ሰው የፈለገው ቦታ አስገድደው መኪና ላይ እቃውን ለመጫን ርብር አያደርግም ነበር እና ይህ ጥቅማቸው የተቋረጠባቸው አንዳንድ ኃይሎች ትክክል አይደለም ብለው ሀሳብ ሊሰነዝሩ ይችላሉ። ተፈናቃዮቹን ሙሉ ለሙሉ መልሶ ለማቋቋም ግማሽ ቢሊዮን ብር እንደሚያስፈልግም አቶ በትግሉ አመልክተዋል። ከተመላሾች መካከል በዳንጉር ጊዜያዊ መጠለያ ጣቢያ የሚገኙ ተመላሽ በመመለሳቸው ደስተኛ እንደሆኑና እየተደረገላቸው ያለው ድጋፍም በቂ ነው ብለዋል። ሁሉም ፖስቶ ባስቀመጠ መስየም ካርድ ደግሞ ስንመለስ ያው የዚህ ፍላጎት ብዙ እንትን አልነበረም። ነገር ግን ከሄድን በኋላ እንትን ሁኔታ ናለው እንደ ወረዳ ድንኳን ዝግጅት ጥሩ ነው፣ ስርጭትም ጥሩ ብቻ እስካሁን ያለው ነገር ጥሩ። ከአሁን በኋላ የምንቃው ነገር ባናቅም የሰላም ሁኔታም ያው ጥበቃ ያለ መከላከያ መፍጠር ሆኒ ከሞላ ጎደል ጥሩ ነው የሚል እምነት አለን። የቤኒሻንጉል ጉሙዝ ክልል አደጋ ስጋት ስራ አመራር ጽህፈት ቤት ኃላፊ አቶ ታረቀኝ ታሲሳ የራንች ተፈናቃዮች መጠለያ መዘጋቱንና ተፈናቃዮቹም መመለሳቸውን አብራርተውልናል። ሙሉ በሙሉ ተመልሷል። 50,350 አካባቢ ናቸው። ሰሞኑን ሲሰራ ነው የነበረው አንድ ሳምንት ሙሉ። አሁን ተጠቃሎ እዛ ራንች እና ቻግኒ ያለው ካምፕ ሙሉ በሙሉ ፈርሰዋል። ወደዚህ ወደ እኛ ክልል ወደ ቤኒሻንጉል ፈጥተዋል ሙሉ በሙሉ። አሁን ድጋፍ አካባቢ ላይ ብዙም ችግር የለም። ትልቁ ነገር መታወቅ ያለበት ይሄ ነገር ህዝቡ መካከል ምንም አይነት ችግር እንደሌለ ብዙ ጊዜ ስንገልጽ ነው የነበረው። ህዝቡ አንድ ነው። ህዝቡ ስሜቱም አሁን አንድ ነው። ህዝቡ ያለውን በሙሉ እያዋጣ ነው። ምግብም የበሰለም ቢሆን ያልበሰለ ነገር
እያቀረበ ልብስ ያለው ከበፊቱ በበለጠ ሁለት ያለው አንድ እየሰጠ ነው ህዝቡን እየተቀበለ ያለው እና በጣም ደስተኛ ናቸው። ለምን የመጡም ቢሆን በጣም ደስተኛ ናቸው፣ ተቀባዮቹም ቢሆን በጣም ደስተኛ ናቸው። የአማራ ክልል አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሾ አካባቢዎች ማስተባበሪያ ኮሚሽን ኮሚሽነር አቶ ዘላለም ልጃለም ተፈናቃዮች በሙሉ መመለሳቸውንና ካምፑ መዘጋቱን አረጋግጠዋል። መንግስት በሁለቱ ክልል መንግስታት ትብብር የቻግኒ አካባቢ የነበሩ ተፈናቃዮች ወደ ነበሩበት አካባቢ ተመልሰዋል። ኦልሞስት ቁጥራቸው ወደ 50,553 አካባቢ የሚሆኑ የህብረተሰብ ክፍሎች ናቸው። ተዘግቷል፣ ሙሉ በሙሉ ተመልሰዋል። በያዝነው ዓመት መጀመሪያ በቤኒሻንጉል ጉሙዝ ክልል መተከል ዞን ተፈጥሮ በነበረው አለመረጋጋት በርካቶች በአካባቢው ታጣቂዎች በግፍ መገደላቸውና በሺዎች የሚቆጠሩ ከቀያቸው መፈናቀላቸው የሚታወስ ነው።